ሰላም ጤና ስትልኝ ውድ የሚትሮማን ቤተሰብ ይሆናችሁ እንኳን ደህና መጣችሁ ያልኩኝ ዛሬ በአዲስ ስራ መጥቻለሁ። ለዚህ ቻናል አዲስ ሆናችሁ ደግሞ ሰብስክራይብ በማድረግ ቤተሰብ ሁኑ ያልኩኝ ጋብዛችኋለሁ። ሰብስክራይብ ካደረጋችሁ በኋላ የደውላ መልእክት ጫን በሏት ኖቲፊኬሽን እንዲደርሳችሁ አዳዲስ ስራ ሰራ። ዛሬ እንግዲህ እንደምታዩ ተርኪን የሰራሁ ታንክስጊቪንግ ደርሷል። እኔ በቤቴ ታንክስጊቪንግ ሲደርስ ሁልጊዜ ተርኪ ሰራለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ከተርኪው ጋር የሚቀርቡ ሻይ ዲሾችን ሰሞኑን ሰርቻለሁ። ዛሬ ግን ይዤላችሁ የመጣሁት ክራምበሪ ሶስ በቤቴ እንዴት እንደምሰራ ነው። ያው እንደምታዩት አቅርቤያለሁ። መጀመሪያ ይቅርታ ጁሱን ሳደርግ አላሳየኋችሁም፣ ቪዲዮ ኦን የሆነ መስሎኝ። አንድ ካፕ ነው ያደረኩት ኦሬንጅ ጁስ። ጨምቃችሁ ፍሬሹን መጠቀም ትችላላችሁ። የተዘጋጀው የሚሸጠው መሆን ይችላል። እሱን አንድ ካፕ ስኳርና ውሃና ኦሬንጅ ጁስን አደርጋለሁ። ይቅርታ ዲስክሪፕሽን ባክስ ላይ አስቀምጥላችኋለሁ፣ እሱን አደርጋለሁ። እንደገና ደግሞ ስኳር ያላችሁን መጠቀም ትችላላችሁ። እኔ ነጩን ስኳር ነው፣ እሱንም አንድ ካፕ አደርጋለሁ። እንዲሟማ ጥጃለሁኝ። እሱ በደንብ አርጎ ዲዞልቭ ማድረግ አለበት ከመጨመራችን በፊት። እኔ እንግዲህ በቤቴ እንደዛ ነው የምሰራው። እንግዲህ ክራምበሪ ሶስ የምንበላበት በተርኪውም ላይ አድርገን ማሽ ፖቴቶም ላይ አድርገን መብላት እንችላለን። በጣም ነው የሚጣፍጠው፣ ቆንጆ ጣዕም ይሰጠዋል ለምንበላበት። ኖርማሊም በስቴክም ምንም አድርገን መመገብ እንችላለን። እንግዲህ እንዲሟሟልኝ እያማሰልኩት ነው። እንደምታዩት በደንብ አርጎ ከሟሟ በኋላ ክራምበሪውን አጥቤዋለሁ። እናንተ መጠናችሁ እንደ ቤታችሁ ማድረግ ትችላላችሁ፣ በዛም አነስ ማድረግ ትችላላችሁ። ክራምበሪውን በደንብ አርጌ አጥቤ እጨምረዋለሁ። ከዛ በደንብ አርጌ አዋህደዋለሁ። ለእሳቱን ቀነስ እናደርገዋለን። በደንብ አድርገን ትክትክ ካደረግን በኋላ እንደምታዩት ከደን አድርጌ አስቀምጠዋለሁ። በደንብ አድርጎ እስኪዋሃድልኝ ድረስ እንደምታዩት አረፋ አውጥቷል። እሺ እንደምታዩት እንግዲህ በደንብ አድርጌ እያዋሃድኩት ነው። እንግዲህ ፍሬው መጥፋት አለበት፣ ያው በጣምም ሳይሆን በደንብ አድርጎ መጥፋት ስላለበት ማማሰልና እሳት ላይ ትንሽ መቆየት አለበት። እንደምታዩት አረፋ ስላመጣ አረፋውም ትንሽ እስኪጠፋልኝ እንደነገርኳችሁ መጠበቅ አለብኝ። ከዛ ምን አደርጋለሁኝ ብርቱካን ፈቀፍቃለሁ ማለት ነው፣ ተጠንቅቀን ነጩ እንዳይገባ ያለዛ ስለሚያመርብን ቃናውንም ስለሚያበላሸው ተጠንቅቀን እያዞርኩኝ እንደምታዩት እየፈቀፈኩ አደርግበታለሁ። በጣም ቆንጆ ነው። በጣም በጣም ነው የሚጣፍጠው። ብትሞክሩ ደስ ይለኛል። እና ይህንን እንግዲህ እንደነገርኳችሁ በታንክስጊቪንግ ጊዜ በጣም ነው የሚሰራው። የተለመደ ነው፣ ይጣፍጣል። በተርኪውም በማሽ ፖቴቶውም ባለን በሳይድ ዲሽ አድርገን መብላት እንችላለን። ትንሽ እስኪ ዋሃድልኝ እጠብቃለሁኝ። ከዛ በኋላ እቃችንን ማዘጋጀት አለብን። እንግዲህ ይህንን የምሰራው ከአንድ ቀን በፊት ወይ ደግሞ የዛለት ጠዋት ላይ፣ ምክንያቱም ቀዝቅዞ ፍሪጅ ውስጥ መቀመጥ አለበት፣ መቀዝቀዝ አለበት። ተርኪያችንን ከመስራታችን በፊት በቀዝቃዛው ስለምንመገበው ይህንን እንደዚህ ካደረግኩ በኋላ ያው አረፋ እስኪከትልኝ እንደነገርኳችሁ እጠብቃለሁኝ። ትንሽ ተክተክ እንዳለ እሳቱን እቀንሳለሁ። እቃዬን አዘጋጅና ሸፍነን በምናስቀምጥበት በፈለጋችሁት አይነት እኔ ይህንን አዘጋጅቻለሁ። እዚህ ላይ ገለብጣለሁ። በጣም ሽታው እንዴት ደስ እንደሚል ጣዕሙን በጣም ቆንጆ ነው። ልጆቻችን በጣም ነው የሚወዱት ይህንን። እንዲሁም በዋፍል አድርገን በፓንኬክም ይበሉታል። በጣም ቆንጆ ነው። ይህን እንደዚህ አድርጌ ገልብጬ ሸፍኜ ሽፋን ባለው በኮንቴነር ማድረግ ትችላላችሁ። ይሄ እንግዲህ የምግብ መሸፈኛ ነው። ይሄ እንዲሸፍኜ ፍሪጅ ውስጥ አስቀምጣለሁ ማለት ነው። አሁን ደግሞ ኔክስት የምሰራው እሺ ተመልካቾች፣ የሚቀጥለው ዲሼ ደግሞ እንደምታዩት እዚህ ጋር ቤል ፔፐር ወይ ደግሞ ትልልቁ ቃሪያ አለኝ። አረንጓዴ ቀዩንና ቢጫውን ያዘጋጀሁት እሱን ወደ ቦሎ አደርጋለሁኝ። ሁለት አይነት ነው ያደረግኩት። ይሄ የምታዩት ደግሞ ብራሰል ስፕራውት ይባላል። እነዚህ እንግዲህ የምታዩቸው ጥቅል ጎመን ይመስላል። መሀል መሀሉን ቆርጬው ነው ለሁለት እንጂ ጥቅል ጎመን ይመስላሉ፣ ግን ጥቅል ጎመን አይደለም። ብራሰል ስፕራውት ይባላል። ቀይ ሽንኩርት አለኝ እዚህ ጋር። እንግዲህ የፈለጋችሁትን ሽንኩርት መጠቀም ትችላላችሁ። እኔ በጣም ስለምወደው ነው ይሄ ከብራሰል ስፕራውት ጋር ቀላቅዬ ስሰራ ሁልጊዜ ይህን ሽንኩርት ሆነው የምጠቀመው። እና ስዊት ፖቴቶ ወይ ደግሞ ስኳር ድንች አለን፣ እሱን አንድ ላይ አድርጌ እቀላቅላለሁ ማለት ነው። ቤታችን ያለው እዚህ ጋር ኦሬጋኖ አለኝ።
black pepper እና garlic powder ከጨው ጋር ተቀላቀለ አለኝ እሱን አንድ ላይ ነው መጨመረው እንግዲህ ስራ እንዲቀል ሁሉንም አንድ አንድ ላይ ነው ያው እንዲ ነው የሚደረገው ታንክስጊቪንግ ስራው በጣም ብዙ ስለሆነ ሳይድ ዲሽ የሚሰራው ለዛ በጣዋት ነው ተነሳውት የሚገርማችሁ ጣዋት ተነስቼ ተርኪውን ካስተካከልኩ በኋላ የሚቀጥለውን የሳይድ ዲሹን ነው መሰራው ማለት ነው እንዲ ደብላልቄ ካደረኩ በኋላ ኦሊቭ ኦይል 3 የሾርባ ማንኪያ እቀላቀላለሁ እንግዲህ በዛቱን አይታችሁ እናንተ መጠናችሁ አድርጉ እኔ በትንሹ ነው እንደት እንግዲህ እንደምታቁት አሁን ሰው ብዙም አይሰበሰብም ለትንሽ ሰው ነው መሰራው በትንሹ በጣም ብዙም ሌፍቶቨር እንዳይኖር እንደዛ አርጌ በደንብ ደብላልቀዋለሁ እንደምታዩት ከደብላልኩ በኋላ ኦቨኔን 400 ላይ አድርጌያለሁኝ ከዛ መሰራበት ፓን ላይ ገለብጣለሁ እንግዲህ ፓኔን በፎይል ሸፍኛለሁ ስራ በጣም ብዙ ስለሚሆን ፎይሉን ከስር ገልብጠን ያ ፎይሉን መጣል ነው ከስ የስረኛው አይቆሽሽም ለማጠብም ጊዜ አይፈጅብንም ማለት ነው እንግዲህ ኦቨኔን 400 ዲግሪ ላይ አሙቂያለሁ ፕሪሂት አድርጌያለሁ እከታለሁ ሄኛውን በጣም ነው የሚጣፍጠው በጣም ይሄ በጣም የተለመደ ነው እንዲሁም በሌላም ጊዜ የሚበላ ሳይድ ዲሽ ነው በጣም ጤነኛ ነው እንግዲህ በ400 ለ15 ደቂቃ አከታለሁኝ እንደምታዩት እንግዲህ እንዲበስሏል በጣም ቆንጆ ነው እንግዲህ ይሄኛውን በዚህ ሁኔታ በስሎልኝ በጣም በቆንጆ ሁኔታ እንደምታዩት ብራውን ሆኗል በምናቀርብበት ወይ ደግሞ ወደ ምንመገብበት እቃ ላይ ለማቅረብ ይሄው አዘጋጅቻለሁኝ እንግዲህ እንደ ሌላው ጊዜ በቃ ቀራርቤ ምናምን ያላሳየዋችሁ ብዙ ስራ ስላለው እኔ እንደ አይዲያ እንዲሆንላችሁ ብዬ ነው እንደዚህ ያቀራረብኩት ሁለት ሁለት ያረኩት ምክንያቱም በጣም ብዙ ዲሽ ነው የሚሆነው ለዛ ለሁለት ለሁለት አድርጌዋለሁ ይሄ በጣም ፈጣን ስለሆነ ሰዓቱም ትንሽ ስለሆነ ለእናንተ ላካፍላችሁ ብዬ ነው አምሹር ይጠቅማችኋል ብዬ አስባለሁ ከወደዳችሁት ላይክ ሼር ኮሜንት አድርጉ እንደተለመደው ስለምሰጡኝ አሳይት ማበረታታት እጅግ አድርጌ አመሰግናለሁ እንግዲህ መጨረሻ ላይ ምን አደርጋለሁ ቃው ላይ ከገለበትኩ በኋላ ባልሳሚክ ቪኒጋር እና ኦሊቭ ኦይል ትንሽ አድርጌ ትንሽ ጋርሊክ ፓውደር አድርጌ ቀላቅዬ ነው ስቀላቀላላ ሳይዋችሁ እንደዛ አድርጌ እቃው ላይ አስቀምጣለሁ በጣም ቆንጆ ጣፋጭ ነው እንግዲህ እንደተለመደው ስክሪኑ ላይ እንደምታዩት የፌስቡክ ፔጅ አለን እናት ኩሽና ይባላል ፎሎ ብታደርጉን ደስ ይለናል መልካቾቼ ተወዱታላችሁ በያስባለሁ ከወደዳችሁት ላይክ ሼር ኮሜንት አድርጉ በሚቀጥለው በጥሩ ስራ አስቀምመጣ ድረስ እግዚአብሔር ከእናንተ ጋር ይሁን ሰላም ሁኑልኝ